السلام عليكم ورحمة الله وبركاته ودنا يا تكبراتو أدماتو تشاكين يهبايا ألاتو كاريديو بلال يميك أربل لاتو ألاتو يا مرجع معداتنو لالاتو جمعة جنبو السلسة ولتشام استيازناتون أبايت يا زين عرسوش بماسك الدميونال يلاتو يا مرجع معدي من جمرو ቀደም ሲል ያሰማችሁት የህዝብ ሙስሊሙ ያድንጻችን ይስማ ተቃውሞ በታላቁ አንዋር መስጊድ ነበር እንዲሁም በጅማ ፈተህ መስጊድ በሻሸመኔ አልሂከም መስጊድ በሐላባ ኑር መስጊድ ከዚህም በተጨማሪ ለመጀመሪያ ጊዜ ገቺ ኤልባቡር አካባቢ አንዋር መስጊድ የተደረጉ ተቃውሞችን ይዘንላችሁን ቀርባለን የማህበራዊና የከዚህም ከዚያ መጣጥር መረጃዎቻችንም በተመደበላቸው የአየር ሰዓት ወደናንተው ይደርሳሉ መልካም ቆይታ አድማጮች የለቱን የመረጃ ማድ የመረው አብራችሁ የምቆየው ኸሊድ መሐመድ ነኝ አሁን በእምራፍ አንዶ ያዝነው ዜና እናልፋለን የህዝብ ሙስሊሙ ያድምጻችን ይስማ ተቃውሞ በታላቁ አንዋር መስጊድ ቀጥሎ አለ የህዝብ ሙስሊሙ ያድምጻችን ይስማ ተቃውሞ በማህበራዊ ድረገጾችና በተንቀሳቃሽ ስልኮች የተላለፈው መልእክት ተከትሎ እንደ ወትሮው ሁሉ ዛሬ ከጁማ ሰላት በኋላ ተቃውሞ ማሰማቱን ቀጥሏል በዛሬው ተቃውሞ የወንዶችም ሆነ የሴቶች መስጊድ እንዲሁም ከዚህ ቀደም በህዝብ ሙስሊሙ በስፋት ይሸፈኑ ከነበሩ አካባቢዎች ውጪ ከፍተኛ ቁጥር ያላቸው ምዕመናን በተቃውሞ ተሳትፈዋል የዛሬው የጁማ ተቃውሞ ለየት የሚያደርገው ከጁማ ሰላት በፊት በታላቁ አንዋር መስጊድና በአካባቢው የተገኙ ምዕመናን ለተቸገሩ ግለሰቦች ምጽዋት መለገሳቸው ነበር በተቃውሞም ላይ ድምጻችን ይስማ የሐሰት ክስ አይገዛንም ከዚህ ቀደም የጠየቅናቸው ህገ መንግስታዊ የመብት ጥያቄ ጥያቄዎች ይመለሱ ህዝብ ሙስሊሙ የወከላቸው የመፍትያ ፈላላጊ ኮሚቴዎች ይፈቱ በኃይል ሀገር አይገዛም እንዲሁም ሌሎች በርካታ መፈክሮች ይገኙበታል በዛሬውም ለት የተካሄደው ተቃውሞ ለ30 ደቂቃ ያክል ከቆየ በኋላ ህዝብ ሙስሊሙ ወደየመጣበት በሰላም ተመልሷል ለተከታታይ ሳምንታት በሀገር ውስጥ የገቡትን የተለያዩ ሀገራት መሪዎች ክብር በመስጠት እንዲሁም የሀገር ምስል እንዳይበላሽ በማሰብ ተቃውሞ ተቋርጦ እንደነበር በስፍራው ከነበረው ሙስሊሞች መካከል ጉዳዩን በድምጽ መስጠት ያልፈለጉ ተሳታፊዎች ለሬዲዮ ቢላል ገልጸዋል አድማጮች በምዕራፍ 1 የተካተተው ዜናችን የተከታተላችሁትን ይመስል ነበር በምዕራፍ 2 የመረጃ ማዕዳችን ደግሞ በክልል ከተሞች በአጠቃላይ የነበረውን የተቃውሞ እንቅስቃሴ በተለይ በጅማ ፈትህ መስጊድ በሻሸመኔ አልሂከም መስጊድ በሐላባ ኑር መስጊድ እንዲሁም ለመጀመሪያ ጊዜ በገቺ ኤልባቡር አካባቢ በሚገኝ አንዋር መስጊድ የተካሄዱትን ተቃውሞ እናስቀኛችኋለን አሁን የማህበራዊ መረጃችንን ከምናደምጥበት የአየር ሳል ላይ ደርሰናል መልካም ቆይታ
رسول الله حبيب الله رسول الله حبيب الله አድማጮች የለቱ የመረጃ ማዳችን አሁን ምን እንደቀጠለ ነው አሁን በመራፍ ሁለት ወዲያዝናቸው ዜናዎች እናልፋለን በሀገሪቱ የተለያዩ ከተሞች የሚገኙ ምዕመናን ዛሬ ከጁማ ሰላት በኋላ የተቃውሞ ድምጽ አሰሙ። ዛሬ የጁማ ሰላትን መጠናቀቅ ተከትሎ በብዙ ሺዎች የሚቆጠሩ ምዕመናን የሐሰት ወንጀላ አይገዛንም በሚል መሪ ቃል ታላቅ ተቃውሞ ሰልፍ አካሂደዋል። ህዝበ ሙስሊሙ በሰላማዊ መንገድ ተቃውሞን ያሳየባቸው የጁማ ፈት መስጊድ፣ የሻሸመኔው አልሂከም መስጊድ፣ የአላባ ኑር መስጊድ እንዲሁም ለመጀመሪያ ጊዜ ደግሞ የገቺ አንዋር መስጊድ ይገኙበታል። በጁማ ሰላት ወቅት የተገኙት ሰልፈኞች ካሰሟቸው መፈክሮች መካከል ድምጻችን ይስማ፣ ውሸት ሰለቸን፣ የታ ሰሩት ይፈቱ፣ አንለያይም፣ እስላም ሰላም፣ እኛ አቡበከር አህመድ ነን፣ እኛ አህመድ ዲን ጀበል ነን፣ እኛ ካሚል ሸምሱ ነን፣ መጅሊስ አይወክለንም እንዲሁም ሌሎች በርካታ መፈክሮች ተሰምተውበታል። በሁሉም አካባቢዎች የተቃውሞ እንቅስቃሴዎች በሰላም ተጀምረው በሰላም የተጠናቀቁ መሆናቸውን ምንጮች ለሬዲዮ ቢላል በስልክ ገልጸዋል። አድማጮች በዛሬው የተቃውሞ ሂደት ላይ በጅማ ከተማ በሻሸመኔ በአላባ የደረሰን የስልክ ሪፖርት በተከታታይ እንደሚከተለው እናቀርባለን። ዛሬ በጅማ ከተማ የተደረገው የተቃውሞ መርሃ ግብር ተወላጅ በጣም እጅግ በጣም ያማረና የተሳካ ተቃውሞ የተደረገው በጅማ በረህማ መስጂድ በታላቁ መስጂድ ነው። ተቃውሞን የጅማ ሙስሊም ማህበረሰብ አንድ ቦታ በመሰባሰብ ተቃውሞን ያሰማው። እዛ ላይ የሚባሉ የነበሩ መፈክሮች በጣም የተለያዩ መፈክር ሲባል ነበር። ድምጻችን ይሰማ፣ አላሁ አክበር፣ ማንም አይለየንም፣ መጅሊስ አይወክለንም፣ እኛ ኮሚቴዎች ነን፣ እኛ አቡበክር ነን፣ ያሲን ኑር ነን፣ እኛ አህመድ ዲን ጀበል ነን እና የተለያዩ እስላም ሰላም የተለያዩ መፈክሮች ተብለው በሰላም ተጀምሮ በሰላም ተጠናቋል። ተሰባስቦ አንድ ቦታ ነው የተደረገው፣ ረህማ መስጂድ ማለት ነው። ዛሬ ወላሂ ሰው ብዛት በጣም እጅግ በጣም ብዙ ሰው የተገኘው በቁጥር ለመግለጽ በጣም ይከብዳል። በጣም ከሚባለው በላይ ነው ሰው የተገኘ እዛ ቦታ ላይ። ከዚህ ቀደም ሲካሄዱ ከነበሩት የተቃውሞ እንቅስቃሴዎች በምን ይለያል? ያው እንግዲህ የዛሬው ለየት የሚያደርገው ያው መሪ ቃሉም የነበረው የሐሰት ክስ አይገዛንም ነው። ስለዚህ ከዚህ በፊትም ያው የተለያዩ እንደ ሁኔታዎች ነው ተቃውሞች የሚደረጉ የነበረው። ሰው በጣም እኔ አሁን የታዘብኩት ነገር ምንድን ነው፣ በጣም ለየት የሚያደርገው ሰው በየጊዜው ሞራሉ ምንም ሳይወርድ መቼም ትግሉ ይቀጥላል በሚል መሪ ቃል በጣም ሰው በቃ ወደፊት እየተጓዘ ነው። እስካሁን እንግዲህ ባለን መረጃ ያው የተያዘም ሰው ያለ አይመስለኝም። ግን ብቻ እዛ አካባቢ ረህማ መስጂድ አብዛኛው ብዙ ፖሊሶች ተገኝተው ነበር። እንደውም ተቃውሞ ሲደረግ አንድ ፖሊስ ዱላ ይዛ ሁሉ መታ፣ በርጋ ቆማ ስታይ ነበር። እዛም መስጊድ አካባቢ ውስጥ ራሱ ፖሊስ ገብቶ ሲቀርብሉ ነበር እና እስካሁን ደግሞ ምንም ያው የጸጥታ ችግር የለም። በሰላም ተጀምሮ በሰላም ተጠናቋል። እስካሁን ያለን መረጃ ይህ ነው። ቢስሚላህ ራህማን ራሂም። ዛሬ በሻሸመኔ ከተማ በጁምአ ሰላት በኋላ ከፍተኛ ተቃውሞ በሻሸመኔ ትልቁ መስጊድ አራዳ ወይም አልሂከም አካሂደናል። ይህም ተቃውሞ በሴቶችም በወንዶችም በኩል ጠንከርና ሞቅ ያለ ተቃውሞ ተካሂዶ ነው የተጠናቀቀው። ተቃውሞ ከጁማ ሰላት በፊትና በኋላ የተካሄደ ሲሆን ከጁማ ሰላት በፊት በአንድ ሼክ ሞቅ ያለ ዳዕዋ አራሽን የሚቃወምና ሌሎችንም እፎ ተግባራትን የሚቃወም ዳዕዋ ከተደረገ በኋላ ከሰላት በኋላ ልክ ሰላት እንዳለቀ ሞቅ ያለ ተቃውሞ መፈክሮችን በማሰማት አከናውነን ጨርሰናል። የመጣው በርካታ ህዝብ በአጠቃላይ ተቃውሞን ሲያሰማ ነበረ። በተቃውሞ ላይ የተሰሙት መፈክራቶች ሰላት እንዳለቀ አላሁ አክበር፣ ድምጻችን ይሰማ፣ የታሰሩት ይፈቱ፣ ኢስላም ሰላም እና ጥያቄዎቻችን ይመለሱ የሚሉ መፈክሮችን በሚገባ አሰምቶና አስተጋብቶ ነው የተቃውሞ። የጸጥታ ሁኔታ አልሐምዱሊላህ ሰላም ነው። ከተቃውሞ በፊትም በኋላም በሰላም ነው ተቃውሞችን ዝም ብለን የጨረሰው። በሰላም ወደ የቤታችን ገብተናል። ምንም ችግር አልተከሰተም። አናባ ዛሬ በትልቁ ኑር መስጊድ ነው ተቃውሞ የተደረገው እና በኮሚቴዎቻችንና በሌሎች ሙስሊም ወንድሞች ላይ እየደረሰ ያለውን ግፍ በመቃወም ነው ሙስሊሞቹ ዛሬ ተቃውሟቸውን እያሰሙት እና የፍርድ ቤቶችን የሐሰት ወይም ደግሞ ፍትህ የጎደለ አሰራር በመቃወም ነው ተቃውሞ የተደረገው ማለት ነው። በዛሬው ቀን የተገኙ ያው ከሴትም ከወንድም ያው በሺዎች የሚቆጠሩ ሰዎች ናቸው ተገኝተው መፈክሮቹ በዋናነት ናፈክስ አይገዛኒ ድምጻችን ሰማ፣ አላሁ አክበር ምንና ሌሎች በርካታ መፈክሮችን ነበር ሰዎቹ ሲያስተጋጁ የነበሩት ማለት ነው። በአላባ አካባቢ ብዙ የድምጽ ተቃውሞ የሚደረገ የድምጣት ዝንዝ ያልደረገ እና በጥሩ ሁኔታ ነው እየቀጠለ የሚገኘው ማለት ነው። ይህ ደግሞ
ያቺን ስለመደረክ ይፈጠሩት ተፈጥቶ ድረስ ህዝቡ በጣም በእልህ ነበር ዛሬን ተቃውሞን ሲያሰማ የነበረው ምንም ነገር የጸጥታ ችግር ተከስቶን ብዙም ለሰላም ተበትኖ ነው። በመጨረሻም በኤሊባቡር ዞን ገቺ ወረዳ የሚገኙ መመናን ለመጀመሪያ ጊዜ ያቀዱትን ሰላማዊ የተቃውሞ ሰልፍ በተመለከተ ከስፍራው የሬዲዮ ቢላል ምንጫችን ያደረሰንን የስልክ ሪፖርት እንደሚከተለው እናቀርባለን። ያው እስካሁን ገቺ ከተማ የሚታወቀው ነገር እስካሁን ተቃውሞ ተካሂዶባት አያውቅም። ዛሬ በገቺ ከተማ አንዋር መስጊድ ተቃውሞ እናደርጋለን ብለን ወስን። ከዛ የተወሰኑ ወጣቶች ተሰባስበን አንድ ቦታ ቁጭ በማለት ተክቢራውን ጀመር። እኛቱን ጀመር ያው ሁሉም ተቀብሎን መስጊድ ውስጥ ያለውን እንደኛ ወጣ በረንዳ ላይ ውጭ ያለውን እንደ ተቀበሉን ተክቢራውን በስነስርዓት ብለን ወደ የመጣንበት ተመልሰናል። ከአሁን በኋላ ለኡስታዞቻችን ለታሰሩት ወንድሞቻችን ዱዓ ማድረግ አለብን። ለምን ከዚህ በፊትኛ እንድንሰባሰብ ስላሰብ ለታሰሩት ነው ያን ዱዓ እናደርጋለን ብለን ሰምሰው ነው ማለት ነው። የተባለ መፈክር ያው ለመጀመሪያ ስለሆነ ህዝቡንም ለማስተዋወቅ ያህል ስለሆነ ተክቢራ ነው ያለው። ሌላውን አላንም ለዛሬ ማለት ነው። ያው ቁጥሩን መግለጽ ባልችልም መስጊድ ወልቶ በረንዳ ያለ እንዳለ ሜዳ ላይ ያለ ቢያንስ ከ600 ሰው በላይ ነው። ያው እንዳለ እዚሁ መሳተፍ ይችላል። አድማጮች እየተከታተላችሁ የምትገኙት ከሬዲዮ ቢላል እየተላለፈላችሁ የሚገኘውን እለቱን የመረጃ ማዕዳችን ነው። ነበር ቀደም ሲል ከሬዲዮ ቢላል ስትከታተሉት የቆያችሁት። ከቀሪው የሬዲዮ ቢላል ፕሮግራም ጋር መልካም ቆይታ እንዲሆንላችሁ በመኘት እኔ ከወዲሁ ሰናበታለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Yeah.
Thank you.
Let's go.